በጎንደር የጥምቀት በዓል ስጋት ተደቅኖበታል ዋሮች አይከበርም እያሉ ሲሆን መንግስት ግን እንደሚከበር እየገለጸ ነው ሰላም ውድ አዲስ ዴሊ ቤተሰቦች ለዚህ ሰዓት ያዘጋጀንላችሁን ወቅታዊ ትክክለኛና ሚዛናዊ መረጃዎችን ከዚህ ሰዓት ጀምሮ ማቅረብ እንጀምራለን በቅድሚያ ግን ዋና ዋና ርዕሶቹን እንነግራችሁ የዘንድሮ የጥምቀት በዓልን በጎንደር ለማክበር ዝግጅት እየተደረገ ቢገኝም ነዋሪዎች ስጋት ላይ ይገኛሉ ከስፍራው የደረሰንን መረጃ በቀዳሚነት እንነግራችኋለን በአማራና ኦሮሚያ አዋሳኝ አካባቢ በሆነው ደራ ከፍተኛ ውጊያ እየተደረገ መሆኑ ታውቋል ሌላው የምናጋራችሁ ወቅታዊ መረጃ ሲሆን የአፍሪካ ህብረት ጸጥታ ጽህፈት ቤት ኢትዮጵያንና ሶማሊያን ወደ ጦርነት እንዳይገቡ አስጠንቅቋል በሌላ በኩል የአረብ ሀገራት ህብረት የሆነው ስብስብ በኢትዮጵያ ላይ ዛቻም ጀምሯል ሙሉ መረጃውን እስከ ፍጻሜው አብራችሁን ከቆያችሁ እንነግራችኋለን በትግራይ በህክምና እጦት የሚሞቱና በምግብ እጦት የሚሰቃዩ እናቶች ቁጥር ጨምሯልም ተብሏል ከባህር ማዶ ከተገኙ ዜናዎች መካከልም በህዝብ ብዛት ከዓለማችን በቀዳሚነት የተቀመጠችው ቻይና የህዝብ ቁጥሯ በአስደንጋጭ ሁኔታ እያሽቆለቆለም ይገኛል እነዚህንና በርካታ መረጃዎችን ለማዳመጥ እስከ መጨረሻ አብራችሁ እንድትቆዩ የአክብሮት ግብዣችን ነው በየጊዜው አዳዲስና ትኩስ መረጃዎችን እንድትደርሳችሁ የላይክ ምልክቷን በመጫን እንድታበረታቱን ሰብስክራይብ በማድረግም ቤተሰብ እንድትሆኑ እንጋብዛለን አሁን ወደ መጀመሪያው ዜና እናልፋለን የጥምቀት በዓል በድምቀት ከሚከበርባቸው አካባቢዎች መካከል የጎንደር ከተማ አንዱ ነው። የዘንድሮን የጥምቀት በዓል እንደተለመደው በጎንደር ከተማ በድምቀት ለማክበር ዝግጅት እየተደረገ ቢሆንም አንዳንድ የከተማው ነዋሪዎች ግን ወቅታዊ የጸጥታ ሁኔታና ሌሎች ሰሞናዊ ጉዳዮች በዓሉን በአደባባይ እንዳይከበር ሊያደርጉት ይችላሉ የሚል ስጋት አድሮባቸዋል። የዘንድሮ የጥምቀት በዓል ጎንደር ከተማ በሚኖሩ የኢትዮጵያ ኦርቶዶክስ ተዋህዶ አማኞች ዘንድ በድምቀትና በአደባባይ እንደሚከበር የሃይማኖት መሪዎች እና የመንግስት ባለስልጣናት አስተውቀዋል የከተማይቱ ባለስልጣናት እንደሚሉት ባሉን ከዚህ ቀደም በሚደረገው ስነ ስርዓት ለማክበር ዝግጅቱ ተጠናቋል ዩንና ከጎንደር ከተማ ኗሮች አንዳንዶቹ በከተማይቱና በአካባቢው ባለው የጸጥታ መታወክ ምክንያት ባሉ በአደባባይ ለከበር ይችላል የሚል ስጋት አሳድሮባቸዋል ካስቴት ሰጪዎች መካከል አንዱ እንዲህ ሲሉ ተደምጠዋል ሰው ለማክበር ፈጽሞ ዝግጅት አላደረገም መንግስት ግን ዝግጅት ያደረገ ነው አልፎ አልፎ ካልሆነ በስተቀር እንግዳ የለም ሰውም ለማክበር ሙሉ ፍላጎት የለውም እንደማይከበር ነው የሚያሳየው ብዙ የምትጠየቀው ሰው እንደማይከበር ነው የሚነግርህ በማለትም አስተያየቱን ሰጥቷል ሌላ ስማቸው እንዳይጠቀስ የፈለጉ የጎንደር ከተማ ኗሪም ብዙ በዓሉን የሚመለከቱ ነገሮች በከተማው አይታዩም አውዱም ቢሆን የአመት በዓል አውድ አይመስልም ሲሉም ተደምጠዋል ጸጥታ ስጋት እንዳለ የሚገልጹ ሌላ የጎንደር ከተማ ኗሪ ሰላም ከሆነ በዓሉ ሊከበር ይችላል ካልሆነ ግን አከባበሩ በየቤተ ክርስቲያናቱ አውደ ምህረት ይከበራል የሚል ሐሳብ እንዳላቸውም ገልጸዋል ነገር ግን የጎንደር ከተማ አስተዳደር መንግስት ኮሙኒኬሽን ጉዳዮች ኃላፊ የሆኑት አቶ አበበ ላቀው የጥምቀት በዓል በጎንደር ከተማ እንደተለመደው በድምቀት ለማክበር ዝግጅታችንን ጨርሰናል ሲሉ ተደምጠዋል ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የሚደረገው የታጣቂዎች ውጊያና ግጭት እየከፋ መምጣቱን የአካባቢው ነዋሪዎች ተናግረዋል። የኦሮሚያና የአማራ ክልሎችን የሚያዋስነው የደራ ወረዳም ለተከታታይ አመታት በታጣቂዎች መካከል ግጭት ይደረግበታል። ግጭቱ ከትላንትናም አገርሽቶ ሰዎች መገደላቸውንና መቁሰላቸውን ነዋሪዎች አስተውቋል። ነዋሪዎች እንደሚሉት ተደጋጋሚው ግጭት ህይወት ያጠፋም ሀብት ንብረታቸውን እያወደመ እነሱንም እያፈናቀለ ነው። ግጭቱ ትላንትናና ከትላንትና በስቲያም አገርሽቶ ሰዎች መገደላቸውንና መቁሰላቸውን እኚሁ ነዋሪዎች አስተውቋል። ነገር ግን የኦሮሚያና የአማራ ክልል ባለስልጣናት ስለ ግጭቱ ያሉት ነገር የለም። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ አስተያየት ሰጪም በተለይም በጤፍ ምርቷ እጅጉን በምትታወቀው ደራ ወረዳም ከቅርብ ጊዜያት ወዲህ የጠፋው ሰላም የነዋሪዎችን እንግልት አጽንቶ መከራቸውን እንዳከፋው አመልክተዋል። ኦሮሚያ ክልል ሰሜን ሸዋ ዞን ውስጥ አማራ ክልልን አዋስን የምትገኘው ይቺ ወረዳም ከአዲስ አበባ 230 ኪሎ ሜትር ከዞን ከተማ ፊቼ ደግሞ 120 ኪሎ ሜትር ግድም ርቃ ነው የምትገኘው። ይቺ ወረዳ ባላት 40 ቀበሌያትና በህዝብ ብዛቷ ብሎም በምርታማነቷ ከሰላሌ ቀዳሚዋ በሚልም ትጠቀሳለች። ይቺ ወረዳ ምንም እንኳን አስተዳደራዊ ወሰኗ ኦሮሚያ ክልል ውስጥ ይገኝ እንጂ
በሶስት አቅጣጫዎች የምትዋሰነው ከአማራ ክልል ነው። የጉንዶ መስቀል ከተማ አስተያየት ሰጪ በ2010 ዓ.ም የድር ራስ መላሽ ኮሚቴ በሚል ወረዳዋን ወደ አማራ ክልል የመቀላቀል ውጥን የነበራቸው ሰዎች መንቀሳቀስ ከጀመሩበት ጊዜ ወዲህ ወረዳዋ ሰላም ርቋት መቆየቱንም ገልጸዋል። በትላንትናው ዕለት እንኳን በኦሮሚያ ክልል በኩል ሚዳ ኦሮም በሚባልና በአማራ ክልል በኩል ዓለም ከተማ በተባለ አካባቢ የፋኑ ታጣቂ ያሏቸውና በኦሮሚያ ክልል በኩል በነበሩ ታጣቂዎች መካከል ብርቱ ውጊያ እንደነበረ ነው የተናገሩት። ትላንት ከሰዓት በኋላም በአካባቢው ውጥረት ቢነግስም አንጻራዊ ሰላም ተስተውሎ መዋሉንም ገልጸዋል። በአማራ ክልልና ኦሮሚያ ክልል አዋሳኝ አካባቢዎች የጸጥታ ስጋቶች ሲጫሩ ግን ይህ የመጀመሪያው አይደለም። በዚህ ወረዳ ቀደም ሲል ከተከሰተው አለመረጋጋት በተጨማሪ በዚያው ሰሜን ሸዋ መንዲዳ በተባለ ከተማ እና በኦሮሚያ ክልል ምስራቅ ሸዋ ዞን በኩልም ተመሳሳይ ግጭቶች መስተዋላቸውን መዘገባችን ይታወሳል። የትግራይ ክልል የጤና ስርዓት በመፍረሱ በሕክምና እጦት የሚሞቱትና በምግብ እጥረት የሚሰቃዩት እናቶችና ሕፃናት ቁጥር እየጨመረ መሆኑ ተነግሯል። የትግራይ ጤና ቢሮ እንደሚለው በክልሉ ከሚገኙ እርጉዝና የሚያጠቡ እናቶች መካከል 61 በመቶዎቹ ለምግብ እጥረት ተጋልጠዋል። የሕፃናት ሞትም ከጊዜ ወደ ጊዜ እየጨመረ ነው። ቢሮው እንደሚለው በትግራይ ክልል ለሁለት ዓመት በተደረገው ጦርነት በክልሉ ከሚገኙ የጤና ተቋማት 80 በመቶ ያክሉ ወድመዋል ወይም ተጎድተዋል። ለሁለት ዓመት በትግራይ የተደረገው ጦርነት በጤና መሰረተ ልማቱና የጤና ስርዓቱ ላይ ያደረሰውን ጥፋት የዳሰሰው የትግራይ ጤና ቢሮም 80 በመቶ በክልሉ የሚገኙ ጤና ተቋማት በተለያየ መጠን የሚገለጽ ውድመት እንደደረሰባቸውም ይገልጻል። በጦርነቱ ምክንያት በደረሰባቸው ውድመትና የአቅርቦት እጦት ከስራ ውጭ ሆነው የቆዩ በትግራይ የሚገኙ ጤና ተቋማት በአብዛኛው ወደ ስራ እየተመለሱ ቢሆንም በደረሰባቸው ውድመት እየተፈተኑ ይገኛሉ። በትግራይ ትልቁ የሆነውና ከመላው ትግራይ ከአጎራባች የአማራና የአፋር ክልል አካባቢዎች የሚመጡ ታካሚዎች የሚያስተናግደው አይደር ሪፈራል ሆስፒታልም ቢሆን ፈተና ላይ ይገኛል። ሆስፒታሉ በበጀት እጦት ምክንያት የተለያዩ የጤና አገልግሎቶችን ያቋረጠ ሲሆን በተደጋጋሚ የድጋፍ ጥሪም እያሰማ ይገኛል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ስብሰባ አካሄዱ። ኢትዮጵያና ሶማሌ መካከል ያለው ሁኔታ በተመለከተም ጥብቅ ማሳሰቢያ ሰጥቷል። ምክር ቤቱ እንደ አውሮፓውያን አቆጣጠር ጥር 1 በኢትዮጵያና ሰሜናዊ የሶማሊያ ክልል ሲል በጠራት ሶማሊላንድ መካከል የመግባቢያ ስምምነት ሰነድ ከተፈረመ በኋላ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት በእጅጉ እንዳሳሰበው ገልጿል። ሁኔታው በቀጠናው ሰላም፣ ጸጥታና መረጋጋት ላይ አሉታዊ ተጽዕኖ ሊያሳድር ይችላል በሚልም ስጋት እንደገባው አመልክቷል። ምክር ቤቱ ይህንን ጉዳይ በተመለከተ ባወጣው መግለጫም እንደ አውሮፓውያን አቆጣጠር ጥር 3 ቀን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ኢትዮጵያንና የሶማሊያን ጨምሮ የሁሉም አባል ሀገራት አንድነት እና ሉዓላዊነት ሊከበር እንደሚገባው አጽንኦት የሰጡበትን መግለጫም እደግፋለሁ ብሏል። ኢትዮጵያና የሶማሊያን ጨምሮ የሁሉም አባል ሀገራት አንድነት፣ የግዛት አንድነት፣ ነጻነትና ሉዓላዊነት መጠበቅ እንዳለበት ያለውን ጠንካራ ድጋፍ በማያሻማ መልኩም አረጋግጧል። ኢትዮጵያና ሶማሊያ የሁለትዮሽ እና ዓለም አቀፍ ግንኙነታቸውን የአፍሪካ ህብረትና የዓለም አቀፍ ህግን መርሆች ባከበረ መልኩ እንዲመሩም አሳስቧል። የውጭ አካላት በሁለቱ የአፍሪካ ህብረት አባል ሀገራት የውስጥ ጉዳይ ጣልቃ እንዳይገቡም ጠይቋል። ኢትዮጵያና ሶማሊያ በመካከላቸው ያለውን ጠንካራ መልካም ጉርብትና ወዳጅነትና አብሮነት ላይ አሉታዊ ተጽዕኖ ከሚያሳድሩ እርምጃዎችና መግለጫዎችም እንዲቆጠቡ ነው የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ያሳሰበው። ምክር ቤቱ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎን ኦባሳንጆ በኢትዮጵያና ሶማሊያ መካከል ውይይት እንዲያመቻቹም ጥሪ አቅርቦላቸዋል። በሌላ ዜና የአረብ ሊግ ኢትዮጵያንና ዓለም አቀፍ እውቅና ያላገኘችውን ሶማሊላንድ የተፈራረሙትን የወደብ ስምምነት ዓለም አቀፍ ህግን በግልጽ የጣሰ ነው ሲልም አውግዟል። ሁለቱ ወገኖች በፈረንጆቹ ጥር 1 ቀን 2024 የተፈራረሙት የመግባቢያ ሰነድ ኢትዮጵያ 20 ኪሎ ሜትር ርዝመት ያለውን የባህር በር ለ50 ዓመታት ከሶማሊላንድ በሊዝ እንድትከራይ ይፈቅዳል። ሶማሊያ የመግባቢያ ሰነድን መቃወሟን የደገፉት የአረብ ሊግ ሀገራት የሶማሊያ ሉዓላዊነትና የግዛት አንድነት የሚጻረር ሲሉም ተቃውመዋል። የመግባቢያ ሰነዱ ይዘት የአረብ የአፍሪካና የዓለም አቀፍ መሪዎች ላይ በግልጽ የተሰነዘረም ጥቃት ነው ሲሉም ገልጸውታል። ትላንት በተካሄደው የአረብ ሊግ ስብሰባ ላይ የተገኙት የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪም ኢትዮጵያ በአካባቢው ያለመረጋጋት ምንጭ እየሆነች ነው ሲሉም ተደምጠዋል። በካይሮ ስብሰባ ላይ ሽኩሪ ተናጠል ያሉት የኢትዮጵያ ፖሊሲም መዘዝ ይኖረዋል ሲሉም አስጠንቅቀዋል። ግብፅና የአረብ ሊግ ሀገራት ይህንን ቢሉም የዘገባ እስከጠናቀረበት ጊዜ ድረስ በኢትዮጵያ በኩል እየተሰጠም ምላሽ የለም።
የቻይና የህዝብ ቁጥር ለሁለተኛ ተከታታይ ዓመት መቀነሱ ተነግሯል። የሀገሪቱ የስታቲስቲክስ ቢሮ እንዳስታወቀው በ2023 የቻይና የህዝብ ቁጥር በ2.8 ሚሊዮን ቀንሷል። ይህም በ2022 ከተመዘገበው የ850,000 ህዝብ ቁጥር ከእጥፍ በላይ ሆኗል። ቻይና በ2022 ያጋጠማት የህዝብ ቁጥር መቀነስ በፈረንጆቹ 1961 በማኦ ዜዶንግ የስልጣን ዘመን ከተከሰተው ከባድ የረሃብ አደጋ በኋላ ያጋጠመ የመጀመሪያ ክስተት ነው። የቻይና ስታቲስቲክስ ቢሮ መረጃ እንደሚያሳየው በ2023 የውልደት ምጣኔው ወደ 5.7 በመቶ ዝቅ ብሎ 9.02 ሚሊዮን ህጻናት ተወልደዋል። ከአንድ ሺህ ሰው 6.39 ሰዎች ይወለዳሉ እንደማለት ነው። በአንጻሩ የሞት ምጣኔው ወደ 6.6 በመቶ አድጎ 11.1 ሚሊዮን ሰዎች ህይወታቸው ማለፉን የተነገረው በ2023 የተመዘገበው የሞት መጠን ከ1974ቱ የባህል አብዮት በኋላ ከፍተኛ መሆኑም ተጠቁሟል። የኮሮና ወረርሽኝ በጠቅላላው ኢኮኖሚ ውስጥ ያስከተለው ተጽዕኖና የወጣቶች የስራ ዕድል እየተመናመነ መሄድ የቻይናን የህዝብ ቁጥር እየቀነሰ እንዲሄድ ማድረጉን ሮይተርስ ዘግቧል። ቻይና ከ1980 እስከ 2015 የተገበረችው የአንድ ህፃን ፖሊሲ ግን ዋነኛው የህዝብ እድገቱ ማነቆ መሆኑም ተደጋግሞ ይነሳል። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ሀገር እድሜያቸው ከ60 በላይ የሆኑ ዜጎቿ ቁጥርም እየጨመረ ነው። በ2023 በ21.1 በመቶ አድጎም 296.97 ሚሊዮን ደርሷል። በ2050 የቻይና ህዝብ ቁጥር በ109 ሚሊዮን እንደሚቀንስ የመንግስታቱ ድርጅት ትንበያ ያሳያል። ይህም በ2019 ከነበረው ትንበያ በሶስት እጥፍ መጨመሩን የሚያነሱ የድርጅቱ ባለሙያዎች የህዝብ ቁጥሩ መቀነስ በቻይና ኢኮኖሚ ላይ ሊያሳድር የሚችለው ተጽዕኖ ቀላል አይሆንምም ብለዋል። ከባድ የአየር ንብረትን ተከትሎ በተፈጠረ ቅዝቃዜ በጀርመን ትምህርት ቤቶች ተዘግተዋል፣ በረራዎችም እየተሰረዙ ይገኛሉ። በጠነከረው የክረምት ቅዝቃዜ ምክንያት በትላንትናው ዕለት በጀርመን የንግድ ከተማ ፍራንክፈርት በርካታ በረራዎች መሰረዛቸው ተነግሯል። የሰሜኑ ንፍቀ ክበብ የክረምት ወቅት ሰሞኑን ጀርመን ላይ ቅዝቃዜው የጠና ሲሆን ከባድ በረዶና በረዶ አዘል ዝናብ ከዛሬ ጀምሮ ባሉት ቀናት በመላ ጀርመን ተጠናክሮ እንደሚወርድም ተገልጿል። በተለይም በደቡብ ምዕራብና ማዕከላዊ ጀርመን አካባቢዎች ከዜሮ በታች በሆነው ቅዝቃዜ እስከ 40 ሴንቲሜትር የሚደርስ በረዶ እንደሚወርድ፣ መንገዶችም አንሸራታች ሊሆኑ እንደሚችሉም ማስጠንቀቂያዎች እየተሰጡ ነው። በዚህ የአየር ሁኔታ ምክንያት ትምህርት ቤቶች የተዘጉባቸው አካባቢዎች መኖራቸውም ተገልጿል። የጀርመን የንግድ ከተማ የሆነችው ፍራንክፈርት አውሮፕላን ማረፊያም ትላንት ካቀዳቸው 1047 በረራዎች 570 መሰረዙም ታውቋል። በተመሳሳይ የሙኒክ አውሮፕላን ማረፊያም ከ650 በረራዎች 250 መሰረዙን አስታውቋል። ውድ አዲስ ዴይሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ ይህንንም ቪዲዮ ላይክ በማድረግ እንድታበረታቱን እንጋብዛለን። በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁም እንመኛለን።